እንዴት ናችሁ? ዛሬ ደግሞ በዩኒት 2 ቲዮሪስ ኦፍ ዲማንድ ኤንድ ሰፕላይ ተመልሰናል ማለት ነው። ቻፕተር 1ን ባለፈው እንዳያችሁት በሶስት ክፍል አይተናል። ተመልሳችሁ ቪዲዮውን እዩት። ቻፕተር 1ን ጨርሰን ዛሬ ደግሞ ቲዮሪስ ኦፍ ዲማንድ ኤንድ ሰፕላይ ገብተናል ማለት ነው። በአራት ሰብ ቶፒክ ከፍለን ነው የምናየው። የመጀመሪያው ቲዮሪስ ኦፍ ዲማንድ፣ ከዛ ቲዮሪስ ኦፍ ሰፕላይ፣ ከዛ ኢኩሊብረም አለ ሁለቱን ማች የሚያደርግ ኢኩሊብረም፣ ከዛ ደግሞ መጨረሻ ላይ ኤላስቲሲቲ ኦፍ ዲማንድ ኤንድ ሰፕላይ አይተን ቻፕተሩን የምንዘጋ ይሆናል። ስለዚህ መጀመሪያ ቲዮሪስ ኦፍ ሰፕላይ እና ዲማንድ ከመግባታችን በፊት ማርኬት ምንድን ነው የሚለው እንዲህ። ስለዚህ ማርኬት የምንለው ማርኬት ኢዝ ኤ ፕሌስ ኮንዲሽን ኦር ሜካኒዝም which brings together both buyers, demanders and sellers, suppliers in order to exchange their goods and services። ማርኬት የምንለው ወይም ደግሞ ገበያ የምንለው ቦዝ ገዢዎቹን ወይም ደግሞ ፈላጊዎቹን ሻጮቹን ወይም ደግሞ ሰፕላይ የሚያደርጉትን ሰዎች የሚያገናኝ ቦታ ማርኬት ብለን እንጠራዋለን ማለት ነው። ስለዚህ ሁሉም ሲቹዌሽኖች ቦዝ ባየርን ገዢና ሻጭን የሚያገናኙ ሁሉም ቦታዎች ወይም ደግሞ ሲቹዌሽኖች ገበያዎች ይባላሉ ማለት ነው። ስለዚህ የማርኬት የሚለው ይሄ ነው። ከዛ ቲዮሪስ ኦፍ ዲማንድ ስናይ demand means the ability and willingness to buy a specific quantity of a commodity at the prevailing price in a given period of time። ዲማንድ የምንለው አቢሊቲም ወይም ደግሞ አቅም፣ ከዛ ደግሞ ዊሊንግነስ ፍላጎት to buy a specific quantity የሆነ እቃ ለመግዛት አቅሙና ፍላጎቱ ሲኖረን ያ በኢኮኖሚክስ ተርም ዲማንድ ተብሎ ይጠራል ማለት ነው። ስለዚህ therefore demand for a commodity implies a desire to acquire it along with the willingness and ability to pay for it። ስለዚህ ዲማንድ የምለው በኢኮኖሚክስ ተርም ዲዛይር ቱ አኳየር ኢት ወይም ደግሞ ዲዛይር ወይም ደግሞ ዊሊንግነስ ፍላጎትም ሊኖረን ይገባል። ከዛ ደግሞ ከፍላጎቱም በተጨማሪ ደግሞ አቢሊቲው ወይም ደግሞ አቅሙ ሊኖረን ይገባል ያን እቃ ለመግዛት ማለት ነው። ስለዚህ ዲማንድ ኢዝ ኢኳልስ ቱ ዊሊንግነስ ቱ ባይ ፕላስ አቢሊቲ ቱ ፔይ፣ ሁለቱን አጣምሮ የያዘ ዲማንድ እንለዋለን ማለት ነው። ዲማንድ could be expressed in the form of schedules, functions or curves። በስኬጁል፣ በፋንክሽን፣ በከርቭ። ስኬጁል የምንለው ሰንጠረዥ፣ ከዛ ፋንክሽን ደግሞ ኤፍ ኦፍ ኤክስ እያልን ማትማቲካሊ፣ ከዛ ከርቭ ደግሞ በግራፍ ልንገልጸው እንችላለን ማለት ነው ዲማንድ። ስለዚህ ዲማንድ ስኬጁል is a table showing different quantities of a commodity that a consumer is willing to buy at different levels of prices during a given period of time። የዲማንድ ሰንጠረዥ የምንለው ዝቅ ብለን እንደምናየው የሆነ ሰው ዊሊንግሊ ቱ ባይ ወይም ኳንቲቲ ዲማንድ የሚፈልገው ኳንቲቲ እና ከዛ ደግሞ ፕራይሱን የሁለቱን ሪሌሽንሺፕ በሰንጠረዥ የሚያሳይልን ነው። ስለዚህ አክቹሊ ሶስቱም ነገሮች እዚህ የምታያቸው ሶስቱም ነገሮች የፕራይስ እና የኳንቲቲ ዲማንድን ሪሌሽንሺፕ የሚያሳዩን ናቸው። ስለዚህ ፕራይስ ሲጨምር ኳንቲቲ ዲማንዳችን ምን ይሆናል? የምንፈልገው የእቃ መጠን ማለት ነው። ኳንቲቲ ፕራይስ ሲቀንስ ደግሞ ምን ይሆናል የሚለውን ሪሌሽንሺፓቸውን የሚያሳይልን ነገር ነው ማለት ነው። ስለዚህ ዲማንድ ኤክስፕረስስ ዘ ኔቸር ኦፍ ፋንክሽናል ሪሌሽን ቢትዊን ዘ ፕራይስ ኦፍ አ ኮሞዲቲ ኤንድ ኢትስ ኳንቲቲ ዲማንድድ። ስለዚህ ዲማንድ የሚገልጽልን ምንድነው? ፋንክሽናል ሪሌሽንሺፕ ነው። ፋንክሽናል ማለት ፕራይሱ እዚህ ጋር የምታዩት ፕራይስ ኳንቲቲውን አፌክት አድርገዋለች። ስለዚህ ኳንቲቲ ዲማንድድ የፋንክሽን ኦፍ ፕራይስ ነው ማለት ነው። ስለዚህ ፕራይሱ የምንፈልገውን የአንድ እቃ ዋጋ የምንፈልገውን እቃ ብዛቱን እንትን ያደርግልናል ማለት ነው። ዲፋይን ያደርግልናል ወይም ደግሞ ማተር ያደርገዋል ማለት ነው። ስለዚህ A minus B minus P Q DB ወይም ኳንቲቲ ዲማንድድ ማለት ነው። ይሄ ፋንክሽናል ሪሌሽንሺፓቸው ነው። ስለዚህ እቺ ፋንክሽንስ የምትለውን ትገልጽልናለች። ሰንጠረዡና ከርቡን ደግሞ ዝቅ ብለን ምን ይሆናል? ስለዚህ QD ኳንቲቲ ዲማንድ ነው፣ P ፕራይስ ነው፣ A ኮንስታንት ነው፣ B ኮኤፊሺየንት ኦፍ ፕራይስ ነው። እዚህ ጋር እንደምታዩት ማትማቲካል ፎርሙላ ነው ማለት ነው። ስለዚህ as a quantity of function of a price or these variables are expressed in a tabular form of schedules and can be transformed into curves። ስለዚህ መጀመሪያ ይሄ ፋንክሽን ነው። ከዛ ይሄ ፋንክሽን ወደ ሰንጠረዥ ይቀየራል። ስለዚህ ለምሳሌ ፕራይስ 1 ሲሆን ኳንቲቲ ዲማንድ ስንት ይሆናል? ጊቭን ኤቢ ሲኖራቸው ስላላቸው ማለት ነው። ከዛ ይሄ ሲጨምር ይሄ ምን ይሆናል? ያ መጀመሪያ ወደ ሰንጠረዥ ይቀየራል ይሄ ፋንክሽኑ። ከዛ ደግሞ ከሰንጠረዥ ደግሞ ወደ ከርቭ ወይም ደግሞ ከርቭ የሚለው እዚህ ጋር ግራፍ እንደማለት ነው። ወደ ግራፍ ሲቀየር ምን ይሆናል የሚለውን ይገልጽልናል። ስለዚህ ሶስቱ የተያያዙ ነገሮች ናቸው ማለት ነው። a demand curve is a curve that represents the relation between the quantity of good chosen by a consumer and the price of the good። ስለዚህ ዲማንድ ከርቭ የምንለው ደግሞ በአንዱ ሳይድ ኳንቲቲ ኦፍ ዲማንድ አለ የሚፈለገው በኮንሱመሩ፣ በአንዱ ሳይድ ደግሞ ኤክስ እና ዋይ አክሲስ ማለት ነው ፕራይሱ አለ ማለት ነው። ስለዚህ the independent variable price is measured along the vertical axis and the dependent variable quantity is measured along the horizontal axis።
the demand curve shows the quantity demanded by consumer at each price ስለዚህ ኢንዲፔንደንት ቫሪያብል የምንለው ወይም ፕራይስ የምንለው ደግሞ በቨርቲካል አክሲሱ የሚገለጽ ሲሆን ኤክስ ላይ እንደዚህ ቋሚ ኤክስ ላይ ያለ ሲሆን ሆሪዞንታል አክሲሱ ላይ ያለው ደግሞ ወይም ዲፔንደንት ቫሪያብል ደግሞ ኳንቲቲ ነው ኢንዲፔንደንቱ የምንለው አንድ ነገር አፌክት የማያደርግ ግን አፌክት የማይደረግ ነው አሁን ለምሳሌ የአንድ ዕቃ ብዛት መጨመርና ለመጨመር የፕራይሱን አፌክት ያደርገው ሜኔሰንስ የፕራይሱ መጨመርና መቀነስ ነው አንድ ዕቃ ለአንድ ዕቃ ያላችሁ ፍላጎትን የሚጨምረው ወይም የሚቀንሰው ስለዚህ ፕራይሱ ለምሳሌ 10 ላይ ያለና የአንድ ዕቃ ዋጋ 100 ላይ ያለ መግዛት የምትፈልጉት የዕቃ መጠን ብዛቱ ይለያያል ማለት ነው ስለዚህ ፕራይሱ ኳንቲቲውን አፌክት ያደርጋል ማለት ነው በዛ ስለዚህ እዚህ ጋር እንደምናየው ፕራይሱ እዚህ ጋር አለ መጀመሪያ ምንድነው ያልነው ስኬጁል ላይ ነው ወይም ደግሞ ቴብል ማለት ነው ስኬጁል ፕራይሱ አለ እዚህ ስለዚህ ዜሮ ፕራይስ እያለ አንድ ዕቃ የምትፈልጉት ዕቃ 9 መግዛት ትችላላችሁ ለምሳሌ አንድ ብርቱካን በነፃ አንኮ ብትባሉ 9 ካለው ሻጩ 9ንም ተወስዱታላችሁ ከዛ ግን ዋጋው 5 ብር ከገባ 8 ትቀንሳላችሁ የምትፈልጉትን የዛን ዕቃ ፍላጎታችሁ ይቀንሳል ስለዚህ ኳንቲቲ ዲማንድድ ማለት ያ ነው ከዛ ዋጋው ደግሞ 10 ብር ከገባ 7 እንደዛ ያለ መጨረሻ ላይ 45 ብር ሲሆን ደግሞ አይ ይሄማ ለኔ በጣም ውድ ነው ይሄን አልገዛም ብላችሁ ከገበያ ስትመለሱ ማለት ነው ስለዚህ የፕራይስ እና የኳንቲቲ ዲማንድ ሪሌሽንሺፕ ምን ነው ማለት ነው ኢንቨርስሊ ሪሌትድ ናቸው ማለት ነው ስለዚህ ፕራይስ ዋጋው አንድ ዕቃ ዋጋ እየጨመረ በሄደ ቁጥር የምትፈልጉት ዕቃ የብዛት እየቀነሰ ይሄዳል ስለዚህ ኢንቨርስሊ ፕሮፖርሽናል ናቸው ሁለቱ ማለት ነው ስለዚህ ያን ኢንቨርስ የሚያሳያችሁ ደግሞ ይሄ ግራፍ ነው ማለት ነው ኢንቨርስ ሪሌትድ መሆናቸው ምክንያቱም የዚህ ግራፍ ስሎፑ ኔጌቲቭ ነው ወይም ቢዋ ማለት ነች ኪው ዲማንድ ኢዝ ኢኳልስ ቱ a - bp ያላት ያቺ ማይነስ ቢዋ ማይነስ ቢ ለምሳሌ ማይነስ ቢ ማይነስ 3 ከሆነች እቺ የዚህ ግራፍ ስሎፕ ማይነስ 3 ነው ማለት ነው ስለዚህ የዚህ ስሎፕ ግራፉ ወደታች አግዳሚ ሰያፍ መሆኑን የሚያሳየን ምንድነው ፕራይስ እና ኳንቲቲ ያላቸው ሪሌሽንሺፕ ኢንቨርስሊ ፕሮፖርሽናል መሆኑ ስለዚህ ከ40 ወደ 35 ወደ 30 እየቀነሰ በሄደ ቁጥር ከ1 ወደ 2 ወደ 3 እየጨመረ ይሄዳል ይሄውን ኢንቨርስሊ መሆናቸውን ነው የሚያሳየው ማለት ነው ስለዚህ ዲማንድ ላይ ያለው ነገር ይሄ ነው እዚህ ከላይ የገለጽኩትን ነው እዚህ ጋር የሚገልጸው ስለዚህ ፋንክሽኑ ኔጌቲቭ ስሎፕ ነው ያለው ኳንቲቲ ዲማንድ ኔጌቲቭ ስሎፕ ነው ያለው እንዳልኳችሁ ወደታች አግድም ስለሆነ ማለት ነው ኦር ዘ ከርቭ ስሎፕስ ዳውንዋርድ ስለዚህ ይሄን ትይዛላችሁ ፈተና ላይ ከመጣል ኳንቲቲ ዲማንድ ላይ ነው ወይስ ኳንቲቲ ሰፕላይድ ላይ ነው ስሎፑ ዳውንዋርድ ግራፉ ወይም ከርቭ ስሎፑ ዳውንዋርድ ወይም አፕዋርድ የሚለውን ትይዛላችሁ ማለት ነው ምክንያቱም የሰፕላይ ደግሞ በተቃራኒው ስለሆነ የምናየው ነው This important property is given the name of downward sloping demand ይባላል downward sloping demand የሚል ስም ተሰጥቶታል ማለት ነው ስለዚህ the law of demand can be stated as all other things remained constant the quantity demand of a commodity increases when its price decreases and decreases when its price increases ስለዚህ ሌሎች ኮንስታንት ቲንግሶችን ኮንስታንት አርገን ስናይ የአንድ ዕቃ ዋጋ ዲማንድ የምናደርገው የሚጨምረው ፕራይሱ ሲቀንስ ነው የሚቀንሰው ደግሞ ፕራይሱ ሲጨምር ነው ስለዚህ ኢንቨርስሊ ሪሌትድ ናቸው ማለት ነው ስለዚህ ፋክተርስ አፌክቲንግ ዲማንድ ከዛ አዘር ቲንግስ ያልናቸውን ደግሞ እንገልጻለን ማለት ነው ከፕራይሱ ውጭ ለአንድ ዕቃ ያላችሁን ፍላጎት ምን አፌክት ሊያደርገው ይችላል ስለዚህ ዲተርሚናንትስ ኦፍ ዲማንድ አር ፋክተርስ that cause the consumer to increase or decrease the demand for the particular commodity ዲተርሚናንትስ ኦፍ ዲማንድ የምንላቸው እዚህ ጋር በደረቅ ለምሳሌ ዘርዝሯቸው የሚባል ሊመጣ ይችላል ስለዚህ አንድ ዕቃ ለአንድ ዕቃ ያላችሁን ፍላጎት የሚጨምሩ ወይም የሚቀንሱ ነገሮች ምንድናቸው የመጀመሪያው ፕራይስ ኦፍ ዘ ጉድ ነው ይሄ ፕራይስ ኦፍ ዘ ጉድ አሁን ከላይ ያየነው ነው የዲማንድ ከርቭን ለመሳል የሚጠቅመን ዋና ፓርቲኩላር ይሄ ነው ዋና የምንለው ዲተርሚናንት ይሄ ነው ፕራይስ ኦፍ ዘ ጉድ ነው በደንብ የሚለው አፌክት የሚያደርገው ማለት ነው ስለዚህ ይሄ የመጀመሪያው ነው ከዛ ፕራይስ ኦፍ ኮሞዲቲ ኢዝ ኢምፖርታንት ዲተርሚናንት ነው ከላይ ያየነው ይሄ ምንድነው ኔጌቲቭሊ ሪሌትድ ናቸው እንት ይዛላችሁ ከዛ ፕራይስ ኦፍ ሪሌትድ ጉድስ price of related goods ማለት price of related goods like substitutes and complementary goods also affect the demand of the product ማለት ነው ስለዚህ related good ማለት አብረው የሚሄዱ substitute ማለት የሚተኩ ማለት ነው ለምሳሌ አንዱን ጫማ በሌላ ጫማ ልትተኩት ይችላል ስለዚህ ሁለቱ ብራንዶች ሰብስቲቲዩት ይባላሉ ኮምፕሊመንታሪ ማለት ደግሞ አብረው የሚሄዱ ነገሮች ለምሳሌ መኪናና ጎማው ለምሳሌ ኮምፕሊመንታሪ ጉድ ናቸው ስለዚህ ሪሌትድ ጉዶቹ ስለዚህ ለምሳሌ መኪናው በተወደደ ቁጥር ጎማው ይወደዳል ወይስ አይወደድም አንድ ጫማ ሲወደድ ደግሞ ሌላኛው ብራንድ ጫማ ይወደዳል ወይስ አይወደድም የሚለው
አንድ ቃል ያለንን ዲማንድ ፍላጎት ሊቀንሱም ሊጨምሩም ይችላሉ። ስለዚህ እዚህ ጋር ዲተርሚናንት ነው ገብቷል ማለት ነው። ስለዚህ ሁለቱ ደግሞ ኢንቨርስ የሆነ እንትን ያላችሁ ሰብስቲቲዩት ጉድ ሲሆን እንዳልኳችሁ የሆነን ኢች አዘር አንዱ የሚሰጣችሁን ሳቲስፋክሽን ሌላኛው ይሰጣችኋል። ስለዚህ ኮፊ ኤንድ ቲ ቡና ወይም ሻይ፣ እስክሪብቶ ወይም ፔንስል ተመሳሳይ የሆነ ፋንክሽን ስላላቸው ማለት ነው። ኮምፕሊመንታሪ ሲሆን ደግሞ አብሮ የሚሄዱ ናቸው። ሻይና ስኳር፣ ስልክና ሲም ካርድ፣ መኪናና ነዳጅ እንደዛ ሲሆን ገኔን ቡሌት ሲሆን ደግሞ ኮምፕሊመንታሪ ጉድ የምንላቸው ናቸው ማለት ነው። ስለዚህ አሁን እዚህ ጋር ያላቸው ሪሌሽንሺፕ ደግሞ ምንድነው? በሰብስቲቲዩት ኬዝ ራይዝ ኢን ዘ ፕራይስ ኦፍ ዋን ኮሞዲቲ ሊድስ ቱ ዘ ኢንክሪዝ ኢን ዘ ዲማንድ ፎር ኢትስ ሰብስቲቲዩት። ስለዚህ ለምሳሌ ናይኪ እና አዲዳስ ጫማ ብለን እንዲህ አሁን እነዚህ ሰብስቲቲዩት እቃዎች ናቸው ወይም ጉዶች ናቸው። ስለዚህ የናይኪ ዋጋ መጨመር ለአዲዳስ ያለንን ፍላጎት ይጨምረዋል። ምክንያቱም ከናይኪ ይልቅ አዲዳሱን በቀላሉ ማግኘት ስለምትችሉ ማለት ነው። ስለዚህ እዚህ ጋር የምትይዙት አንድ ሪሌሽንሺፕ አለ ማለት ነው። በኮምፕሊመንታሪ ጊዜ ግን በተቃራኒው ኤ ፎል ኢን ዘ ፕራይስ ኦፍ ዋን ኮሞዲቲ ሊድስ ቱ ዘ ራይዝ ኢን ዲማንድ ፎር ዘ ጉድስ ማለት ነው። ስለዚህ ከላይ እንዳየነው በሰብስቲቲዩት ጊዜ የአንዱ ዋጋ ሲጨምርባችሁ ወደ ሌላኛው ስለምትሄዱ የአንዱ ፕራይስ መጨመር የሌላኛው ዲማንድ ወደ ላይ ድራይቭ ሲያደርገው፣ በዚህ ጊዜ ግን በተቃራኒው የአንድ እቃ ዋጋ መቀነስ ዲማንዱን ይጨምራል። ለምሳሌ የመኪና ዋጋ ከቀነሰ ለጎማ ያለን ዲማንድ ይጨምራል። ወይም ደግሞ የስኳር ዋጋ ለምሳሌ ሲቀንስ ለሻይ ያላችሁ ዲማንድ ይጨምራል። ስለዚህ እዚህ ጋር በደንብ የምታዩት ሪሌሽንሺፕ አለ ማለት ነው እዚህ ጋር። እሺ ከዛ ኮንሱመር ኢንካም፣ ይሄ ደግሞ ገቢያችሁ ደግሞ ለአንድ እቃ ሳይሆን አክቹሊ ኦልሞስት ለሁሉም ያላችሁን እቃ ዲማንድ አፌክት ያደርጋል። ስለዚህ ሪሌትድ ዲማንድ ዳይሬክት ሪሌት ያደርጋል። ስለዚህ ኢንካማችሁ ሲጨምር ለምሳሌ ኢንካም ሲጨምር ዲማንድም ይጨምራል። ስለዚህ እዚህ ጋር ምንድነው ዳይሬክትሊ ፕሮፖርሽናል ናቸው። ስለዚህ ኢንቨርስሊ ነው ዳይሬክትሊ ነው የሚለውን እያንዳንዱን ኬስ ትይዛላችሁ። ስለዚህ ፕራይስ ኦፍ ዘ ጉድ ከሆነ ኢንቨርስሊ ነው፣ ሪሌትድ ከሆነ በሰብስቲቲዩት ጊዜ እና በኮምፕሊመንታሪ ጊዜ ሰብስቲቲዩት ጊዜ ኢንቨርስሊ ነው፣ ኮምፕሊመንታሪ ላይ ዳይሬክት ነው። ኮንሱመር ኢንካም ዳይሬክት ነው። እሺ ሶስት ከዛ አራተኛው ደግሞ ቴስት ኤንድ ሃቢትስ ነው። ይሄ ደግሞ ፍላጎታችሁ፣ ጣዕማችሁ የእናንተ የምትፈልጉት ነገር ነው። ስለዚህ በጣም ኢፌክቲቭ የሆኑ ፋክተሮች ናቸው። ስለዚህ ለአንድ እቃ ያላችሁ ቴስት ወይም ሃቢት ኢንፍሉዌንስ ያደርገዋል፣ ይጨምረዋል ወይም ይቀንሰዋል ለአንድ እቃ ያላችሁን ፍላጎት ማለት ነው። ከዛ ፖፑሌሽን አለ። ፖፑሌሽን ደግሞ if the size of population is greater the demand for goods will be greater። ይሄ ግልጽ ነው። የአንዲት ሀገር ፖፑሌሽን ብዛት ብዙ ሲሆን ለእቃዎች ያለን ፍላጎት ይጨምራል ማለት ነው። ስለዚህ ሲዝን ዘ ዲማንድ ፎር ኮሞዲቲ ኦልሶ አፌክትድ ባይ ዘ ሲዝን። ፎር ኤግዛምፕል ለምሳሌ ወፋፍራም ሲዝን ደግሞ ጊዜ ወይም ወቅቱም ይወስነዋል ማለት ነው። ስለዚህ ለምሳሌ ለወፋፍራም ጊዜዎች ያለን ፍላጎት የሚጨምረው ክረምት ሊገባ ሲል ነው ማለት ነው። ጃኬቶች ምኖች የሚሸጡ ማለት ነው። ቀለል ያሉ ቲሸርቶች የሚሸጡት ደግሞ በበጋ ጊዜ ነው። ስለዚህ ሲዝንም አፌክት ያደርገዋል አንድ እቃ ያለንን ፍላጎት። ስለዚህ ኮንሱመርስ ፊውቸር ፕራይስ ኤክስፔክቴሽን፣ ይሄ ደግሞ ኤክስፔክት የሚያደርጉት ኮንሱመሮች ወይም ደግሞ ገዢዎች ፊውቸር ፕራይስ ኤክስፔክቴሽናቸው አፌክት ያደርጓል። ኢፍ ኮንሱመር ኤክስፔክትስ ፕራይስ ራይዝ ቱ ኢን ዘ ፊውቸር ሂ ሜይ ባይ ሞር አት ዘ ከረንት ፕራይስ። ስለዚህ ለምሳሌ የአንድ እቃ ዋጋ ወደፊት ይጨምራል ብሎ ካሰበ አሁን በደንብ ገዝቶ ማስቀመጥ ስለሚፈልግ ለዛ እቃ ያለው ፍላጎት ይጨምራል፣ ዲማንዱ ይጨምራል። ስለዚህ በዚህ ኬዝ ደግሞ ዳይሬክትሊ ሪሌትድ ናቸው ማለት ነው። ስለዚህ changes in quantity demanded and changes in demand። change in quantity demanded ስናይ ግራፍ ላይ ነው አሁን የምናየው። other things being equal it designates the movement from one point to another point from one price quantity combination to another on the fixed demand schedule or demand curve። ስለዚህ the cause of such a change in an increase or decrease in price of the product being considered downward movement along the demand curve is called the extension of the demand while the upward movement is the contraction of demand። ወደታች የምናደርገው ጉዞ እዚሁ ጋር አንዱ ጋር ኤክስቴንሽን ኦፍ ዲማንድ ሲሆን the upward movement ደግሞ ኮንትራክሽን ኦፍ ዲማንድ። ምክንያቱም ኳንቲቲ ዲማንድ ሲጨምር ኤክስቴንሽን ይባላል፣ ሲቀንስ ወይም ደግሞ ከዚህ ወደዚህ ስትሄዱ ኳንቲቲ ዲማንዳቸው የቀነሰ ስለሚሄድ ኮንትራክሽን ኦፍ ዲማንድ እንለዋለን ማለት ነው። ስለዚህ ያም ኳንቲቲ ዲማንዳችሁ ሲቀንስና ሲጨምር ነው
change in demand ደግሞ change in one or more determinants of demand ስለዚህ ከፕራይሱ ውጭ አሁን ይሄ happen የሚያደርገው ፕራይሱ ሲጨምር ወይም ሲቀንስ ነው ስለዚህ ፕራይሱ ሲጨምር ወይም ሲቀንስ a movement along the demand curve ነው የምታደርጉት ይሄን እንዳትረሱ ፕራይሱ ብቻ ሲጨምር ወይም ሲቀንስ እዚህ ጋር ነው የምትንቀሳቀሱት ወይ ይሄ ወደዚህ ትሄዳላችሁ ወይ ወደዚህ ይሆናል ፕራይሱ ኮንስታንት ሆኖ ሌሎች ከላይ ያወራናቸው ፋክተሮች ሲጨምሩ ወይም ሲቀንሱ ግን ቶታሊ ግራፋችሁ ይቀየራል ማለት ነው ተመሳሳይ ፕራይስ ሌቭል ላይ ዲማንዳችሁ የተለያየ ዲማንድ ሊኖራችሁ ይችላል ማለት ነው ያን የሚያደርገው ደግሞ ጣማችሁ ሊኖር ይችላል የፕራይስ ኦፍ ሪሌትድ ጉድስ ሊሆን ይችላል ሲዝኑ ሊሆን ይችላል ቅድም እንዳወራ ነው ማለት ነው ስለዚህ ወደ ቀኝም ወደ ግራም ሊመለስ ይችላል ማለት ነው ስለዚህ ቼንጅ ኢን ዲማንድ ከሆነ አጠቃላይ ግራፍ ነው የሚቀየር ከዲማንድ 0 ወደዚህ ወይም ወደዚህ ሊሄድ ይችላል change in እንትን ከሆነ change in quantity demanded ከሆነ ደግሞ quantity ወደዚህ ወይም ወደዚህ ስለሚሄድ ግራፉ አይቀየርም ግን ፕራይሱ ያመጣው ለውጥ ነው ማለት ነው ወደ ላይም ወደታችም ኤክስትራክሽን እና ኮንትራክሽን ኦፍ ዲማንድ እንድታደርጉ የሚያደርጋችሁ ማለት ነው እሺ derivation of market demand individual demand አለ individual demand may be defined as a quantity of a commodity that a person is willing and able to buy at a given price over a specified period of time individual demand የምንለው የአንድ ሰው ፍላጎት ነው ስለዚህ የአንድ ኮሞዲቲ ያለ ከዛ የሚፈልገው ብዛት አለ ስለዚህ ያ individual demand እንለዋለን market demand ሲሆን ደግሞ market demand refers to the total quantity that all the users of the commodity are willing and able to buy at a given price over a specific period of time market demand ስንለው ደግሞ ቶታሊ በቃ የሁሉም በአንድ ገበያ ላይ ያሉ ገዢዎች ሙሉ የሚፈልጉት ያንድን እቃ የተለያዩ እቃዎች ሊሆን ይችላል ዲማንዳቸው እነዛ ሲሰላ ማርኬት ዲማንድ ይባላል ይሄ ሆሪዞንታሊ መደመር ነው በቃ የአንድ ሰው ያን እቃ በስንት ብር ስንት ይፈልጋል ሌላኛው ሰው ስንት ይፈልጋል ያ ሲደመር ማርኬት ዲማንድ ይሆናል ማለት ነው ስለዚህ ይሄ ሆሪዞንታሊ እንደደመር ነው ማለት ይሄ ሲደመር ይሄ ኢንዲቪጁዋል ዲማንዶች ሶስት ኢንዲቪጁዋል ዲማንዶች ኮንሱመር ኤቢሲ የማርኬት ዲማንዱን ይሰጡናል ማለት ነው ስለዚህ እዚህ ጋር እንደምታዩት ሆሪዞንታል ሳሚዬሽን ኦፍ ኢንዲቪጁዋል ዲማንድ ከርቭስ ነው ማለት ነው ማርኬት ዲማንድ የምንለው ስለዚህ ቫሪየስ ኳንቲቲስ እንዳልኳችሁ ነው እንደዛ ነው ኒውሜሪካል ኤግዛምፕል የቁጥር ኤግዛምፕል ስናይ ሰፖርት ዘ ኢንዲቪጁዋል ዲማንድ ፋንክሽን ኦፍ ፕሮዳክት ኢዝ q1 50 minus 5p and there are about 1000 buyers in the market then the market demand is function given by ስለዚህ ይሄ የአንድ ኢንዲቪጁዋል የዲማንድ ፋንክሽን ከሆነ እና ተመሳሳይ እንደሱ አይነት 100 ባየሮች ካሉ ስለዚህም በቀላሉ በ100 ማባዛት ነው ማለት ነው ሆሪዞንታል ሳሚዬሽን ወደ ጎን እየተደመሩ ስለሚሄዱ ስለዚህ የማርኬት ዲማንድ ኢኳልስ ቱ 5000 minus 500 ፕራይስ ይሆናል ማለት ነው ቲዮሪስ ኦፍ ሰፕላይ በምንመጣበት ጊዜ እንግዲህ እስካሁን ያየናቸው አሉ ዲማንድን አየን ምን እንደሆነ ግራፉን ስኬጁሉን ከርቡን አየን ከዛ ደግሞ ከዲተርሚናንቶችን አየን ከፕራይስ ጋር ያለውን ሪሌሽንሺፕ አየን ማለት ነው አሁን ደግሞ ቲዮሪስ ኦፍ ሰፕላይ እንመጣለን ስለዚህ ሰፕላይ ደግሞ ገዢዎች አሉ ባየሮች አሉ ከዛ ሰፕላይ ደግሞ ሰፕላይ may be defined as the various amounts of product that a producer when a firm is willing and able to produce and make available for a sale in a market over a specific period of time at a given prices ceteris paribus ስለዚህ ceteris paribus ማለት other things being constant ማለት ነው ሌሎች ነገሮች ኮንስታንት እንደሆኑ ሰፕላይ የምንለው አንድ ፈርም ወይም ደግሞ አምራች willing የሆነ ፍላጎት ያለው አውቶ ለመሸጥ ፍላጎት ያለው እቃና ደግሞ able to make ለማምረትም አቅሙ ያለው ነገር ሲኖረው ሰፕላይ እንለዋለን ማለት ነው ስለዚህ holding other factors constant the quantity supply for a good or service is amount offered for sale at a given price በተወሰነ ዋጋ ለሽያጭ አቅርቦት የቀረበ ኳንቲቲ ሰፕላይ ብዛት ደግሞ ሰፕላይ እንለዋለን ማለት ነው ስለዚህ ሰፕላይ ፋንክሽን ሰፕላይ ስኬጁል ሰፕላይ ከርቭስ እና ደግሞ ሰፕላይ ፋንክሽን is a statement that relation between quantity supplied ስለዚህ ዲፔንደንት ቫሪያብሉ ኳንቲቲ ሰፕላይድ ነው ዲፔንድ የሚያደርገው ምን ላይ ነው ደግሞ አሁንም ፕራይስ ላይ ነው ስለዚህ ዲማንድም ሰፕላይም ፕራይስ ላይ ብቻ ነው እንትን የሚያደርጉት ዲፔንድ የሚያደርጉት ማለት ነው ፋንክሽናቸው ላይ ከዛ ውጭ ግን ሌሎች እንዳየናቸው ዲተርሚናንቶችም አሏቸው ማለት ነው ስለዚህ እዚህ ጋር ደግሞ እንደምታዩት qx ወይም q supplied is a function of price ስለዚህ የአንድ እቃ ዋጋ መጨመርና መቀነስ አንድ አምራች ለገበያ ማምረት ማቅረብ የሚፈልገውን ብዛት እንትን ያደርጋል ፋክተር ያደርጋል ስለዚህ is equals to a plus b p ማለት ነው a እና b ኮንስታንቶች ናቸው ፕራይስ ደግሞ እንትን ነው ስለዚህ ጋር የምታዩት ፕላስ የመጣችው
በኪው እና በሰፕላዩ እና በፕራይሱ ያለው ሪሌሽንሺፕ ፖዚቲቭሊ ሪሌትድ መሆናቸውን ነው የሚያሳይ። ያ ማለት አንዱ ሲጨምር ሌላኛውም ይጨምራል። ይሄ 2 3 4 ያለ በሄደ ቁጥር አንድ ፋብሪካ ማቅረብ የሚፈልገው እቃ መጠን ይጨምራል ማለት ነው ፕራይሱ በጨመረ ቁጥር። ስለዚህ ይሄ ፋንክሽን ነው። ስኬጁል ማለት በሰንጠረዥ ይገባል። ይሄ ቁጥር ስንተካበት ከዛ ከሰንጠረዥ ደግሞ ወደ ከርቭ ወይም ደግሞ ወደ ግራፍ ይመጣል ማለት ነው። ስለዚህ ይሄ እንደምታዩት ፖዚቲቭ የሆነ አፕዋርድሊ ስሎፒንግ የሆነ ግራፍ ነው ማለት ነው። ስለዚህ አንዱ ሲጨምር ሌላኛውም እየጨመረ ይሄዳል። ስለዚህ የሰፕላይ ከርቭ ነው ማለት ነው። ስለዚህ ፕሎት የሚያደርገው ፕራይሱን በቨርቲካል አክሲስ እና ኳንቲቲውን በሆሪዞንታል አክሲስ እንትን ያለ ነው ኢሉስትሬት ያደረገው ነው ማለት ነው። ስለዚህ ይሄ ሙሉ እንደዛ ነው። ስሎፑ ምንድነው እንዳልኳችሁ ፖዚቲቭ ነው ወይም አፕዋርድሊ እንትን ነው ስሎፕድ ነው። ዘ ሎው ኦፍ ሰፕላይ ኤክስፕረስ ዘ ዳይሬክት ሪሌሽንሺፕ ነው ያላቸው። ዳይሬክት ሪሌሽንሺፕ ከፕራይሱ እና ኳንቲቲ ሰፕላይድ የአንድ እቃ ዋጋ በጨመረ ቁጥር ሰፕላይ ማድረግ የሚፈልጉት የእቃ ብዛት ይጨምራል የፋብሪካዎች ማለት ነው። ምክንያቱም ቶሎ ፕሮፊት ማግኘት ስለሚፈልጉ። ስለዚህ በዲማንድ ጊዜ ኢንቨርስሊ ፕሮፖርሽናል ናቸው ወይም ኢንዳይሬክት ሪሌሽንሺፕ ነው ያላቸው ፕራይስ እና ዲማንድ ማለት ነው። በሰፕላይ ጊዜ ደግሞ ኢንቨርስሊ ፕሮፖርሽናል ዳይሬክትሊ ሪሌሽንሺፕ ነው ያላቸው ማለት ነው። ስለዚህ ፕራይስ ኤንድ ሰፕላየር ፖዚቲቭ ሪሌትድ ነው። ፖዚቲቭ ሪሌትድ ስለሆነ ያች ቢ ፕላስ ቢ ናት ፕላስ ቢ ፒ ናት። ግራፍ ደግሞ አፕዋርድሊ ስሎፒንግ ነው ማለት ነው። ስለዚህ ቼንጅ ደግሞ ቅድም እንዳየ ነው ተመሳሳይ ነው። ቼንጅ ሲሆን ሞመንት አሎንግ ዘ ሰፕላይ ነው ማለት ነው። ስለዚህ ለምሳሌ የአንድ እቃ ዋጋ ከዚህ ወደዚህ በሄደ ቁጥር የአንድ ፋብሪካ ማቅረብ የሚፈልገው ኳንቲቲ ከዚህ ወደዚህ ይጨምራል ማለት ነው። ስለዚህ ዲክሪዚንግ ሰፕላይ ኢንክሪዚንግ ሰፕላይ ይሆናል። ሌሎች ፋክተሮች ደግሞ ከፕራይስ ውጭ ያሉ ፋክተሮች ደግሞ ሙቭ በሚያደርጉበት ጊዜ ለምሳሌ ሲዝኑ ሊሆን ይችላል እንዳልኳችሁ፣ ወይም ደግሞ ፕራይስ ኦፍ ሪሌትድ ጉድ ሲሆን ግን ግራፉን ሙሉ በሙሉ ጃምፕ አድርጎ ወደ ሌላ ቦታ ይሄዳል ማለት ነው። ስቲል በተመሳሳይ ፕራይስ ሆኖ እንኳን ጃምፕ አድርጎ ኳንቲቲ ወይ ይጨምራል ወይ ይቀንሳል በፕራይስ አፌክት ስለማይደረግ በዛ ጊዜ ማለት ነው። በፕራይስ ብቻ አፌክት በሚደረግበት ጊዜ ግን ሞመንት አሎንግ ዘ ከርቭ ዘ ሰፕላይ ከርቭ ነው የሚሆነው ማለት ነው። ስለዚህ በዲማንድ ጊዜ እንዳየናቸው ፋክተርስ አፌክት የሚያደርጉትን ፋክተሮች እንዲህ። ስለዚህ የመጀመሪያው ዘ ኮስት ኦፍ ፋክተርስ ኦፍ ፕሮዳክሽን። ስለዚህ ኮስት ኦፍ ፋክተርስ ኦፍ ፕሮዳክሽን ማለት ዘ ኮስት ዲፔንድስ ኦን ዘ ፕራይስ ኦፍ ዘ ፋክተርስ። ስለዚህ እቃዎች ጥሬ ግብአቶች ማለት ነው። ኢንፑቶች የፕራይስ ኦፍ ኢንፑትስ ማለት ነው። ስለዚህ አን ኢንክሪዝ ኢን ፋክተር ኮስትስ ዘ ኢንክሪዚንግ ኮስት ኦፍ ፕሮዳክሽን ኤንድ ሪዱስስ ሰፕላይ። ስለዚህ የአንድ እቃ ጥሬ እቃ ለምሳሌ ለማምረት የሆነን እቃ የምንወስዳቸው ኢንፑቶች ዋጋ በጨመረ ቁጥር ሰፕላይ ይቀንሳል ማለት ነው። ምክንያቱም ዋጋ ስለሚወደድባቸው ማለት ነው። ሁለተኛ the state of technology። ቴክኖሎጂ በጣም ፋሲሊቴትድ የሆነች ቴክኖሎጂ ከሆነ ሰፕላዩን ይጨምሯል። ምክንያቱም በብዛት ማምረት ይችላሉ፣ በዝቅ ባለ ዋጋ መሸጥ ይችላሉ። ስለዚህ ይሄ ሁለተኛው ነው። ከዛ ሌሎች ኤክስተርናል ፋክተሮች አሉ። ኤክስተርናል ፋክተርስ ላይክ this influence the supply if there is a flood። ለምሳሌ ድርቅ ወይም ደግሞ ፍለድ ደግሞ የጎርፍ ቢኖር ሰፕላዩን ይቀንሰዋል ማለት ነው፣ ወይም ደግሞ አፌክት ያደርገዋል። ታክስ ኤንድ ሰብሲዲ ለአንድ እቃ ላይ ያለው ታክስ በጨመረ ቁጥር ሰፕላዩን ይቀንሰዋል። ከዛ ትራንስፖርት አለ። ቤተር ትራንስፖርት ወይም ደግሞ ኢንፍራስትራክቸር በተዘረጋ ቁጥር ሰፕላዩን ይጨምረዋል ማለት ነው። ይሄኛው ሌላኛው ነው። ከዛ the price of other goods if the price of other goods is more than the price of the commodity X then the supply of the commodity X will be increased ማለት ነው። ስለዚህ የሌሎች ፕራይሶች ዋጋ በጨመረ ቁጥር ሰፕላይ የኤክስ ሰፕላይ ይጨምራል ማለት ነው። ስለዚህ ሌሎች ሲወደዱ ሰዎች ወደዛ ሳይሆን የሚፈልጉት ዝቅ ያለው ወደ ኤክስ ኮሞዲቲ ይመጣሉ። ስለዚህ ያንን ሚት ለማድረግ እነሱን ደግሞ ዝቅ ትጨምራላችሁ ማለት ነው ሰፕላያችሁን። ስለዚህ እነዚህ ነገሮች ፖዚቲቭ ነው ወይስ ኔጌቲቭ ነው ሪሌትድ የሆኑት ጥያቄዎች ላይ ስለሚመጡ አብዛኛውን ጊዜ ትይዛላችሁ። ስለዚህ ኮስት ኦፍ ፋክተርስ ኦፍ ፕሮዳክሽን ኢንቨርስሊ ሪሌትድ ነው። ኮስቱ ሲጨምር ሰፕላዩ ይጨምራል። ይሄ ፖዚቲቭ ሪሌትድ ነው። ቴክኖሎጂ ፋሲሊቴትድ ሲሆን ሰፕላያችሁ ይጨምራል። ኤክስተርናል ፋክተር ፖዚቲቭሊ ኔጌቲቭሊ አፌክት ሊያደርግ ይችላል። ታክስም ኔጌቲቭሊ አፌክትድ ነው። ታክሱ ሲጨምር ሰፕላያችን ይቀንሳል። ይሄም ፖዚቲቭሊ ሪሌትድ ነው። ፕራይስ ኦፍ አዘር ጉድስ ደግሞ ኔጌቲቭ ሪሌትድ ነው። የሌሎች ዋጋ ሲጨምር የኛ ሰፕላይ ይጨምራል። ስለዚህ ፖዚቲቭ ሪሌትድ ነው ማለት ነው። ስለዚህ ድራይቭ እንዴት ነው የሚደረገው? የማርኬት ደግሞ ቅድም እንዳየነው ሆሪዞንታል ሳሚሽን ነው የሚሆን። ስለዚህ አንድ ፋብሪካ ማምረት የሚችለው ይሄ አለ። ከዛ ሁለተኛ ሶስተኛ የማርኬቱን ያጠቃላይ
ሰፕላይ ይሰጠናል። ስለዚህ ሆሪዞንታል ሳሜሽን ነው ማለት ነው። ስለዚህ እዚህ ጋር እንዳየነው እንደ ቅድሙ በ120 እናባዘዋለን። 120 ፋብሪካዎች በዚህ የማርኬት የሰፕላይ ፋንክሽን ስናባዘው ይሄን ያህል ይሰጠናል፣ የማርኬቱን ዋጋ ይሰጠናል ማለት ነው።